ሰላም ጤና ይስጥልን እንዴት ናችሁ ሰላም ናችሁ ወይ በዓል እንዴት ነበር እንዴት አለፈ በዓል ቆንጆ እንደነበር ጥሩ ጊዜ እንዳሳለፋችሁ ተስፋ እናደርጋለን እውነት ነው እንግዲህ ያው ሐምስለት በጥሩ ሁኔታ በዓል እንዳለፈ እናንተም በጥሩ ሁኔታ እንዳሳለፋችሁ እርግጠኞች ነን እኛም ቆንጆ ጊዜ ነበርን ያው እንግዲህ በድጋሚ አሁንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል አደረሰን አደረሳችሁ እና እኛ ምንኖርበት እንግዲህ ምንኖርበት ሀገር ላይ ብዙ ጊዜ የሚከበረው በዓል ከሰኞ እስከ አርብ ከዋለ ቅዳሜና እሁድ ነው የምናከብረው ስለዚህ አሁን ቤት ውስጥ ነው ያለነው ግን ደግሞ ስራ የሚሰሩም በዛው ልክ አሉ የሚሰሩት ሰዎች ደግሞ ሳምንቱን ሙሉ በስራ ተጠምደው ቆይተው ቅዳሜና እሁድ ነው የሚያሳልፉትኝና ዛሬም ድጋሜ በዓል ነው ይሄን እንደምታዩልኛ በበዓል ልብስ ነው የመጣ ነው ዛሬ ልናከብረው ነው ዛሬ ኤፕሮን የለም ዛሬ ኤፕሮን ስለዚህ ጠዋታችንን እንግዲህ ቲጂ ስጋ እንግዲህ ያሳለፍነው ሐሙስ አርብ ቅዳሜ ታምልቶ ከዛ የተራረመ ስጋ አለ እሱን እንግዲህ ለእሁድ ቁርሳችን ጠዋት ስንነሳ ጥሩ የሆነ ቆንጆ የሆነ ቁርስ ቲጂዬ ዋ ዛሬ ተሰራልናለች ማለት ነው እኔም አግዛታለሁ አብሬ ስለዚህ ወዳሰራሩ እንሄዳለን ማለት ነው አዎ እንግዲህ ያው ይህንን ይመስላል ባርች እንደነገራቻችሁ ስጋ ምንም አልገዛንም ከበዓሉ የተራረፈ ነው አሁንም ሁላችሁ ኢትዮጵያማ ቅርጫውም አለ እዚህም ቅርጫ አለ አሜሪካ ሀገርም እና ያው በኮሮና ምክንያት ቀረ እንጂ እኛም ቅርጫ እንገባ ነበር እዚህና አሁን ያው ቤት ውስጥ ያለውን ስጋ የተራረፈውን ጠበስበስ አድርገን ለመብላት ያለ የተረፈንን ስጋ አዘጋጅተናል እንኳን እንዴት እንደምንሰራት የኛን ጥርስ አሰራር ልናሳያችሁ ነው ግባቶቹን እስቲ ባርቺ ንገሪያቸው ያው እዚህ ጋር እንደምታዩት ቆንጆ የሆነ ስጋ አለ ቀለል ያለ ነው እኔ ቲጂ የጥብስ በጣም ነው የምወደውና እሷ ስትሰራ ደስ ስለሚለኝ ቆሜ ነው የማየው ስለዚህ እዚህ ጋር ቆንጆ ቆርጣስ ያዘጋጀችው ስጋ አለ ቲማቲም አለ ቃሪያ ሽንኩርት ነጭ ሽንኩርት የተፈጨ አለን እዚህ ጋር ቂቤ ዘይትና የስጋ መጥበሻ አለ ጨው ደግሞ ሰላጣን በሳይድ በኩል እንደዚህ አብረን አንድ ላይ እንበላበት አለ እና ይህን ይመስላል ወደ አሰራሩ እንሄዳለን ስጋችንን ጥብስ የጥብስ ስጋ ስንከትፍ እዚኛውን የምናደርገው ስጋ የሚገርማችሁ ነገር ዝም ብላችሁ እንዳገኛችሁት እንደ ነገሩ ስትከትፉትና ስላይስ አርጋችሁ ስትከትፉት የጥብሱ ጣዕም ራሱ ይለያል እና እኛ ጥብስ ስንጠብስ ስላይስ ነው የምናደርገው ማለት በስሱ ስጋውን እንደው ትንሽ ላሳያችሁ ብዬ ነው እንጂ ይሄውና ስጋውን ሳሳሳሳ እናደርገውና እናቀጣጥነዋለን ዚ በስሱ አያችሁ ስጋውን እንዴት እንዳሳሳውት እንደዚህ በስሱ ከዛም በኋላ ይሄ በስሱ የተከተፈውን ደግሞ በዲያጎናል ቅርጽ እንደዚህ ያደረገን ነው ምን ከተፈው እና እንደዚህ سنከተፈው ስጋው በጣም ጣም ይኖራል ለጥብሱ ራሱ ማለት ነው ይሄንን ነውና ቀጫጭን አርጋችሁት መጀመሪያ ታቀጣጥኑትና ስጋውን ከዛ ዲያጎናል ያረጋችሁት ከትፉታላችሁ ማለት ነው ከዛ በቃ መጨረሻ ላይ ከትፈን ወደ መጥበሻ ካረግነው በኋላ እንገናኝ አችንን እኔና ባርች እጅ በጅ ከትፈን እንደዚህ ዝግጁ አድርገናል አቀድም አንድ ነገር ያልተናገርኩት ነገር ቢኖር ምንድነው ይሄ እዚህ ጋር የምታዩት ጮማ ነው ስጋው ግን ይሄን ጮማውን አልጥለውም ማጣበሻ ይባላል በአገር ቤት ራሱ ማለት ነውና ጥብስ ላይ አንበላው ነገር ግን ጥብሱን በጣም ቆንጆ ቴስት ነው የሚሰጠው እንሽዬ ጮማችን እጨምርባታለሁ ማለት ነው እና ጥብሱን ቴስቱን በጣም ቆንጆ ነው የሚያደርገው ሲያምር ራስ ሲያምር እና ያው አሳይታችኋለች እንዲ ዝግጁ ነው አሁን ወደ እሳቱ ወደ መጠብ አጠባበሱ ነው አቤል እሳችንን እሳት ላይ ቀደነዋል እየተጠበሰ ነው አሁን ይሄ
ውሃውን ራሱ አሁን ውሃ ራሱ ይተፋል። ውሃውን ራሱ ዝጋጥብስ ብሎ ውሃውን ጨረስ ሲያደርግ ዘይታችንን እንጨምራለን። አሁን ግን በቃ እንደዚህ ስጋው ትንሽ እስኪበስልልን ክድን አድርገን እያገላበጥን እንጠብሰዋለን። ከዛም በኋላ የሚቀጥለውን ስቴፕ ደግሞ እናሳያቸዋለን። እንደምታዩት ያውላችሁ ይሄ እንደዚህ ውሃ ትንሽ ጠበስ እንዲያደርግልን እንጠብቃለን። እናቃለን የዚህ ሀገር ስጋ በተለይ እሳት ሞር እየነካው በሄደ ቁጥር ለመታኘክ አስቸጋሪ ይሆናል። ነገር ግን ይሄኛው በጣም ልል ስጋ ስለሆነ ምንም አይሆንም እና በጣም ለስላሳ ስጋ ነው። ቆንጆንሽ ውሃውን መጠጥ እስከሚያደርግ ድረስ እንጠብቀዋለን። እንደምታዩት ይህን ይመስላል። አሁን በዚህ ጋ ትንሽ ውሃ አለው። እንዲህ እንዳለ እኔ ማደርገው ዘይት ነው የምጨምረው። እንደው ይሄ እንደውም ባህላዊ ጥብስ አሰራር ብንለው ደስ ይለኛል። በቃ ባህላዊ ከኢትዮጵያ ጀምሮ ቤት ውስጥ የምንሰራው እንደዚህ ነው። እንደውም ጥብስ በቃ ጨመርመር ጨመርመር፣ ሽንኩርቱን፣ ቲማቲሙ፣ ዘይቱን ሁሉንም አርጋችሁት ክድን አርጋችሁ ገልበጥ ገልበጥ ስታረጉት ራሱ ቆንጆ ነው የሚሆነው። ዘይቷ ጠበስ ትበልና ደግሞ እንትኔን ሽንኩርቴንና ቲማቲሜን እጨምራለሁ። አሁን ግን ትንሽ ልጠብቅ። ደግሞ ነጭ ሽንኩርቴን እጨምራለሁኝ። ትንሽ ነጭ ሽንኩርት አደርጋለሁኝ። ነጭ ሽንኩርት ያጣፍጥልናል። ሽንኩርቱን እዚህ ጋር ጠብሰዋለሁ። ዘይት በጣም በትንሹ ነው፣ ብዙ ሳይበዛ ነው ያደረግኩት። ምክንያቱም ማጣብሻው ራሱ የራሱ ቅባት አለው። ደግሞ በኋላ በአናት ቅቤ ጣል ስለሚደረግበት ዘይቱን እንዲሁ ለመጥበሻ ያህል ነው ያደረግኩት። አሁን በዚህ ጋር እንዲሁ እንዳለ ደግሞ ቲማቲምና ሽንኩርታችንን እንጨምራለን። አሁን ደግሞ ሽንኩርቴን እጨምራለሁ። ሽንኩርቴን እጨምራለሁ። ሽንኩርት ቲማቲሙን በሰጣችሁት ልክ የዛን ያህል ያጣፍጥላችኋል። እንግዲህ እኔ የማደርገው ልክ ይችን እንደዚህ ገልበጥ ገልበጥ አድርግና ቲማቲሙንም ጨምርበታለን። ይኸው እንግዲህ እንደዚህ አያችሁት እንዴት እንደሚያምር ራሱ መልኩ። ያው እንደምታዩት ጥብስ እያለ ነው። ሽንኩርቱ እና ቲማቲሙ ጣዕሙን ለስጋው ይሰጠዋል፣ ይወስዳል ከላዩ ላይ። በዚህ ላይ ሎሚ እጨምቅበታለሁኝ እና ሎሚ ጣዕም ይሰጥልናል። እኔ ሎሚ ጨምቃለሁ ጥብስ ስጠርስ እና በጣም ነው የሚጣፍጠው። ሞክሩት። ስጋችን ወደ መድረሱ ነው። ይህን የመጥበሻ ቅጠል አደርጋለሁ። ከዛ ደግሞ ቅቤ ጨምርበታለሁኝ። የሚገርማችሁ ነገር እንትን ጨው ረስቼ ይኸው አሁን እየጨመርኩ ነው ጨው። ጥብስ ላይ እንግዲህ ትንሽ ጨው ጨመር ብታረጉት ሰጠት ብታረጉት ያጣፍጠዋል። አሁን ቅቤው ገብቷል፣ ጨው ገብቷል፣ መጥበሻ ቅጠሉ ገብቷል፣ በቃ ማጣፈጫው ሁሉ ገብቷል። ጉደኛ ጥብስ ነው። በቃ በልታችሁ አጠጉትም። ይሄን ቅቤው መጥበሻ ቅጠሉ አንድ ላይ ጣዕሙ በጣም ልዩ ነው። በቃ የተራረፈንን ስጋ እንደዚህ ልንጠብስ የተነሳ ነው። ያው በቃ እንደዚህ እንደምታዩት ቆንጆ ጥብስ ነው። አሁን መጨረሻውን እናሳያቸዋለን። በአናት ብቻ አሁን ቃሪያን ጣል አድርግና እኔ ቃሪያ እንዲበስል አልፈልግም፣ እንደዚሁ ሽታውን ብቻ እንዲወስድ ነው የምፈልገው። በቃ አሁን እሳቴን አጠፋለሁኝ። በገበታ ላይ አድርገን እንገናኛለን፣ እናሳያቸዋለን ደግሞ ደርሷል። በጣም ቆንጆ ነው። ስናየው ራሱ መልኩ በጣም ነው የሚያምረው። ስትቀምሱት ደግሞ በጣም ነው የሚጣፍጠው። እርሳችንን እኛ አዘጋጅተናል በዚህ አይነት መልኩ። ደግሞ ከፈለጋችሁ ሌላ ያሰብነው እና ብዙ ጊዜ እኛ እንደምናደርገው ደግሞ ሰላጣ ማንኛውም ቤታችሁ ውስጥ እንደሚዘጋጀው ማለት ነው። ሰላጣ ታደርጉና ከጥብስ ጋራ ጉድ ነው። በዳቦ ስትበሉት በጣም ነው የሚያምረው። ዳቦ ይሄ ዳቦ አለን የተደፋ ለበዓል
የተዘጋጀ ዳቦ አለን በሱም ቀምሳለን። አዎ እኛ በሱም ልንበላው ነው የተዘጋጀ ነው። ከውበቱ ሙጪ ደግሞ የእውነት ነው ማለትቹ ሞክራችሁትም ልታቁት ይችላልላችሁ። በጣም በጣም ነው የሚጣፍጠው። እየሰራ ነው እንቀምሰዋለን። እኔ ደግሞ ይሄንን ወደዚህ አርጋ ዲ ከሌ መጣው ምን ለማልክታለ ምን ትትላቸው ነው subscribe like share comment moderate artist see እና መሰገንና ንስቀምሰና ለቀምሰና ለመጀመሪያ ጊዜ በልተው አያውቅም አቤኒ ዘ እስቲ እንቅመሰው ምንድን ነው አቁነጥንጦኛል እስከምቀምሰው ድረስ ራሱ በቃ እኔ አላቆም በጣም ያንተ አፍታ ስለዘጋሉ ቡና ፋፋ ብሏል ምናምን ስለዚህ እዛም እንበላለን ቁርሳችን ማለት እንበላለን። እንደነገራችሁ subscribe like share comment ማድረጋችሁን እንዳትረሱ። እንግዲህ ዛሬ ፋፋ መልለት እሁድ ነው። እንግዲህ ነገ ደግሞ ወደ ስራ የሚገባ ሰው ወደ ስራ ይሄዳል ማለት ነው። ስለዚህ በሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም እለተ ሰንበት መልካም እሁድ ይሁንላችሁ። እንወዳችኋለን። ቻው። እናመሰግናለን። እናመሰግናለን። ቻው።